ክቡር ጠቅላይ ሚኒስትር፣ ጥያቄ የማቀርብልዎ እኔ በብሔሬ አይደለም። ይህን ጥያቄ ሳቀርብልዎ እርስዎም የሚወክሉትን ብሔር በመጥላት አይደለም። ምላሽና ማብራሪያ ሲሰጡም ለጥያቄ ብሔርዎንና ምናልባት የመንግስት ግልበጣ ሴራ ነው በሚል ምላሽና ማብራሪያ እንዳይሰጡ ከወዲሁ አደራ ማለት እፈልጋለሁ። አንጎዮም ገዲንፍታ ጋቢያ ጃይባት ዲሞክራሲ ለጀች ኢትዮጵያ። አመሰግናለሁ። ወደ ጥያቄ አንጎዮም ገዲንፍታ ደጋፋት ነሚች ኩና ቢያማ አንጎዮም ገዲንፍታ የዜጎችን ደህንነትና የሀገርን ሉዓላዊነት መጠበቅ ዝቅተኛ የመንግስት ኃላፊነት ነው ሳለ ከና ኢትዮጵያ ከዘት ተካሙቱ መጋፋት ነምብ በማንነታቸው ምክንያት በመንግስት የጸጥታ ኃይሎች ይገደላሉ፣ ካለ ማርያም ደሳለኝ እኑ ነጭ ካው ባርባሪ ይፈርሳል፣ ንብረታቸው ይወድማል። በጣም ኢትናማያዊነትን በሚጋፈርበት ገዲፍታ የጎረቤት ሀገራት ሰራዊቶች ይህ ኢትዮጵያ ዲሞክራሲ ዳዮኒማኛ ጉመጀሩች በርካታ ኢትዮጵያ ዲሞክራሲ ተይቁላቀረ ጋፊያ ከነ ሞቱማ ኢትዮጵያ ጋፈቹን ዲሞክራሲ ከነቻለ እስከ ቀደም ሲል ከኔ የቀደሙ የተከበሩ የምክር ቤት አባላትም በጥያቄ መልክ ያቀረቡት የኢትዮጵያ ሰብአዊ መብቶች ኮሚሽንም በሪፖርቱ ደጋግሞ በመንግስት የጸጥታ ኃይሎች ስለሚገደሉ ዜጎች፣ ስለሚፈጸሙ የሰብአዊ መብት ወንጀሎች፣ መፈናቀሎች፣ ግድያዎች፣ ቤት መፍረሶች በሪፖርቱ ያቀረበው ነው። አሁን ላይ ባለው ተጨባጭ ሁኔታ የዜጎች ደህንነትና የሀገር ሉዓላዊነት ዋነኛ ስጋት ምንጭ ሆኖ የምናየው እርስዎ የሚመሩት መንግስት ነው። የሬራኮ ከታይ ከኑሶዳችስ እርስዎ ባላ ቢያ ከናና ምንዴ ይግራን ይራብያ والله ኢትዮጵያ ነው ባላ ግን ኢትዮጵያ ነው ኢትዮጵያነት ጋር የከና ተካሙ ኢትዮጵያ ጋር ተመይ በቃ ይበርካታ ሀገራት መሪዎች ደፋሪ መሰል ኃላፊነትን በወቡ ያለመወጣት ጉድለት ሲያሳዩ ህዝብን ይቅርታ ጠይቀው ስልጣናቸውን ሲለቁ ይታያል። አርግታኒ ባገራ ጋፈተ የማንጎ ጋዲ ይካሙ ጠቅላይ ሚኒስትር ክቡር ማርያም ደሳለኝ ከተሰጠው ይላል ሲቀርባቸው ስልጣን መልቀቃቸው አንጎ ጋዲ ሳይዮ አማሪ ዋን ጀሰን ጀዲንጀቹ ራጃይ እዚህ ተጠየቅ ምክንያት ነው። እርሶስ ስልጣን ወል በመልቀቅ የመፍትሄ አካል ለመሆን አላሰቡም ወይ? እንጃ ባባ በሰብአዊነት ላይ በተፈጸሙ እንዲሁም በማንነት ተኮር የዘር ማጥፋት የዘር ማጥላትና የማንነት ማሳሳት ወንጀሎች አንታት ወራኒ ተጠያቂ ለመሆን ምን ያህል ዝግጁ ነዎት? አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ ዶክተር አወቀ አምሳዬ።